አንተን የሚያክል ሰው እንዴት ለሰው ይገዛል ሲሆን ሲሆን ይገዛል እንጂ ለምን ትላካለ አንተ ወረዳ ይዘ ዞን ይዘ ሚኒስቴር ይዘ ለሰው ተላላኪ ከምትሆን ላኪ አትሆንም አውጣው የባርነት መንፈሱን ኢንፊኒቲውን አውጣው ከውስጥ ለምን መሰለ እኛ ኢህአደግ ውስጥ ገብተን አድገን ኢህአደግን ከውስጥ ስላፈረስን ማንም ኃይል ከውስጥ አያፈርሰንም የምናቀው ነገር እንዴት ከውስጥ እንደሚፈርስ ነው አይቻልም አይቻልምሱ ከአንድ አርቲስት በላይ ስባት ገብረ እግዚአብሔር በጣም ብዙ ተፈላስፏል ገሰሰ ዛሬ ኢትዮጵያ ኢትዮጵያ የሚለው ዘፈኑና የኢትዮጵያ ብሔራዊ መዝሙር የትኛው ይበልጥ እንደሚታወቅ ከፈተላችሁ እርግጠኛ አይደለም ትችላለህ ማለት ነው የተሰጠህ ገብቶ ሲዝን ገብቶ በእምነት ብትሰራ ልክ እንደነዚህ ሰዎች የአርበኝነት ምሳሌ የሆነ ብሔራዊነትን የምትገነባ ሀገር የምታጸና መሆን ትችላለህ ባይሆንስ ተባሉ ተጠባደቡ ተሰዳደቡ ያክደሙ አሁን እንዳሉ መሆን ይችላል ምርጫው ያንተ ነው እነዚህ ደሞ እንመልከት አርበኞች ናቸው ምሩዝ ኢፍጠር ቀነኒሳ ዳራርቱ እነዚህ ሰዎች ከሰፈራቸው ከብሔራቸው ከሀገራቸው አልፎ ለአፍሪካ ኩራት ናቸው ድንበር የተሻገረ ማንነት አላቸው ስታያቸው ብዙ የተለየ አይደለም ያርሷ ደረጃዎች ናቸው የሰሩት ጀብድና ተአምር ግን ከሀገር ያልፋል ባንተ ወረዳ ባንተ ዞን ባንተ ክልል ከሀገር ያለፈ ምሳሌ ቢኖር ሰው ባይራ ባይጠማ ባይፈናቀል በስምነት በፍቅር ቢኖር ሁላችን እንደዚያ ወረዳ እንደዚያ ዞን እንደዚያ ክልል ይያል የምንማርበትን ነገር ትፈጥራለ ማለት ነው አርበኝነት ከራስ የተሻገረ ሰውዊ ማነት የተላበሰ ለሰው ሁሉ የሚራራ የሚከፈል የሚሰጥ የሚያንስ የሚያቆም ማለት ነው ይሄ ብዙ ሀብት ብዙ በጀት አይፈልግም እነዚህ አርበኞች ናቸው በጾታ ሴቶች ናቸው በዩኒፎርም እንደምታዩት የተሸመነ አቡጀዲ ምናምን የለበሱት መሳሪያ ቁመ ጠብቀኝ ነው ሰውነታቸውም ወፈር ወፈር ያለ ነው የወታደር ቅርጽ የለውም ጉዳዩ እዚህ ነው ልባቸው ሙሉ ለሀገራቸው የተሰጠ ነው ልብሳቸው አይዛቸው ጫማቸው አይዛቸው ፀጉራቸው አይዛቸው ቁመ ጠብቀኝ አይዛቸው በልባቸው ብርታትና ጥንካሬ ምክንያት የጸናች ኢትዮጵያን ለማየት ራሳቸውን ለመሰየፍ ለመስጠት የተዘጋጁ ናቸው አርበኝነት በፕሪኮንዲሽን በተመቸ ጉዳይ ውስጥ ያለ ነገር አይደለም ሲመች የምታደረገው ሲከፋ የምትው አይደለም አንተ ሰው በመሆን የምታደረገው ነው ከዚህ ቀደም ብዬ ዋለው ልድገመው ሁለት ሰዎች ወንዝ ዳር እየሄዱ በወንዙ የደረሰ ውሃ አመጣጥ ምክንያት አንዲት ጊንጥ በውሃ ልትበላ ስትሰቃይ ያያሉ። ያሉ ከሁለቱ ጓደኛሞች አንደኛው ጊንጧን ለማዳን እጁን ሰዶ ከውሃ ሊያወጣት ሲል ነደፈችው በጣም ነው የሚያመው እንደምታውቁት ጊንጥ ሲናደፍ እጁን ካወጣ ካሸ በኋላ አሁንም ሳያት ትንደፋደፋለች ድጋሚ ሊያውጣት ሞከረ ነደፈችው ነው አሞት እየተሰቃየ ሲያያት ትቸገራለች በጨርቅ ጠቅሎጁን ለሶስተኛ ጊዜ አወጣት እና ጓደኛው እሷ የነደፈች አንተ ለምን ልታወጣ ተሰቃያለ ሲለው እኔ ሰው ነኝ እሷ ናት! የእሷ ስራ መናደፍ ነው የእኔ ስራ ማዳን ነው እኔ ስራዬን ነ የሰራሁት ስራዬን እንዳልሰራ ለምን ነው ጊንት እንደሆን ምን ምትመክረኝ አለ ይባላል ለምን አክቲቪስት ሆናለ አንተ የተፈጠርከው ዝም እንድታስተዳደር ነው እንድታለማ ነው አክቲቪስቱ እዛ ያውራ አንተ ስራ ስራ ካለ ቦታ ለምን እሱን ለመሆን ተሞክራለ የተፈጠርከው ለማንነት ለማልማት ለማሳደግ ከሆነ እሱን ሁን እንጂ አንተ ያልሆንከው ማንነት ሰው አይተ ከሆንክ ሉዘር ነህ ማለት ነው ይሄ በሁሉ ይገለጻል ይሄ የሰላም አርበኝነት ነው በጋሞ ህዝብ አርባ ምንጭ የተፈጸመ ነው እዚህ አካባቢ የሆኑ ጋሞዎች ተጎድተው እዛ ያለ ኦሮሚያ ባንክ ሊያጠፉ ወጣቶች ተቆጥተው ሲሄዱ የጋሙ አባቶች እንዲህ እንደምታየት ሳር ይዘው አታጥፉ ምንም ቢሆን ባንኩ የኛ ነው የተቀመጠውን ገንዘብ የእኛ ነው ነገ የሚያገለግለው እኛን ነው አይመችም አካባቢ እኮ ስድብ ላይ ነው ጩኸት ላይ ነው ስሜት ላይ ነው ያለው ግን ቆራጥ አርበኞች የለም ሰላም ይላሉ እኛስ እኛ ውስጥ ያለውን ኢንቨስትመንት እናጠፋለን የራሳችንን ስራ እናውድማለን መልሰን የሰላም አርበኛ ማለት ሲመች ሳይሆን በማይመች ሁኔታ ውስጥ ቆመ ሰላምን መንዛት መስበክ ማለት ነው ይሄ ሰው እየታቁታላችሁ ካርል ይባላል ኦስትሪያዊ ጀርመናዊ ሰው ነው መቼም ለኢትዮጵያውያን የሰራው ተአምር የሚገርም ነው ከአራት እስከ አምስት ሚሊዮን የሚጠጉ ሰዎችን የነካ ሰፋፊ ስራ ሰርቷል በዘሩ በሃይማኖቱ በከለሩ በምኑ ከኛ ጋር አይመሳሰልም አስበው ካርል ከጀርመን ወይም ከኦስትሪያ መጥቶ አራት ሚሊዮን ኢትዮጵያ የሚጠቅም ትምህርት ቤት ውሃ ጤና ሲሰራ አንተ የዞን መሪው፣ የወረዳ መሪው የክልል መሪው ምን አደረግኩ ከዚህ አንጻር ብለ ብትጠይቅ የአርበኝነት ትርጉም ይገባል ይሄ በማያገባው ሀገር አቋርጦ መጥቶ ይሄን ሁሉ ተአምር ሲሰራ አንተ ግን ከራስ ክልል ተሻግረህ እዛ ያለ ወንድም ለመርዳት ከራስ ዞን ተሻግረ እዛ ያለ ዞን ለመርዳት የምትቸገር መሆን የለብህም አርበኝነት ሲተርፋ አይደለም ሲበቃ አይደለም ሲመችህ አይደለም ከማይመች ቆርሶ መስጠት ነው እነዚህ ሁለት ሰዎች በጤና በሀብት በትምህርት በፈለጋችሁ መመዘኛ ከብዙዎቻችሁ የሚሻሉ አይደሉም ነገር ግን እቺናት ወይ ይሄ ወጣት ስንት ድሃ ስንት የወደቀ የተሰበረ ሰው እንዳገዙ እንደረዱ እንዳቆሙ እና እያንዳንዳችን በእነሱ ቦታ ሆነን ብናይ ደግሞ የአርበኝነት ትርጉም ይገባናል ሲመች ሲደላ አይደለም የአርበኝነት አእማዶች ስድስት ናቸው መታመን መውደድ መቅናት መሰጠት መጣበቅና መከላከል ናቸው በእንግሊዝኛ እንዲቀላችሁ ብዬ ዘሳድል ብዬዋለሁ ሳድል ዳም ሲባል ከሰማችሁ ዘሳድል ማለት ለሀገር ለህዝብ ታማኝነት ሎያሊቲ ነው ሀገርና ህዝብን መውደድ ላብ ነው ለሀገር ለህዝብ መቅናት ዚል ነው መሰጠት ዲቮሽን ነው መጣበቅ አታችመንት ነው አታችድ መሆን ነው ድጋፍ ተከላካይ መሆን ሰፖርት ሴፍጋርድ ጋርድ ማለት ነው ስለዚህ ዘሳደ የሚለው ዚ ዚልን ለሀገርና ለህዝብ ቅናትን ኤስ ደግሞ ሰፖርትን ሴፍ ጋርድ ማድረግን ኤ ደግሞ የአታችድ መሆንን መጣበቅን ዲ ዲቮሽንን ኤል ደግሞ ላብና ሎያሊቲን ይገልጻል አማዱ እነዚህ ናቸው እነዚህን ሶስት ሰዎች የያዘ ሰው ወደ አርበኝነት ማደግ ይችላል ቅድም ግለኛ ባንዳ ብሔርተኛ ብሔራዊነት ብያችሁ ወደ ብሔራዊነት ወደ ሲንተሲስ ማደግ ወደዛ መሙላት ወደዛ መፍሰስ አለበን ብያችሁ ነበር ቀጥሎ ያለው ስቴፕ ቢቻላችሁ መሆን ያለባችሁ ግን ወደዚህኛው ነው እዚህ ጋር የሀገር ፍቅር አለ እዚህ ጋር የህዝብ እና የፍትህ ፍቅር አለ የሀገር ፍቅሩ አነስተኛ የሆነ ለፍትህ ፍቅሩ አነስተኛ የሆነ ሰው ብሔርተኛ ነው የሚሆነው ቅድም ብሔርተኛ እዚህ ጋር ነበር አሁን እዚህ ወርዷል ስናድግ ስንበቃ ወደ ሙላ ስንፈስ ቅድም ይሄ የባንዳ ቦታ ነበር አሁን ግን የህዝብና የፍትህ ፍቅር የጎላው ስለ ሀገር የማያስብ ከሆነ ሰብአዊነት ኤንጂኦ ይሆናል ማለት የሀገር ፍቅሩ ብቻ የበዛ ጀስቲስን በኮንቴንት ደረጃ በሰው ልጅ ደረጃ ልክ ደረጃ ማይ ከሆነ ብሔራዊ ይሆናል አርበኛም የሆነው ግን የሀገር ፍቅርና የህዝብና የፍትህ ፍቅሩ የጎላ ማለት ነው ኢትዮጵያን ብትሆን ሌላ ሀገር እንድትበድል የማይፈልግ። ኢትዮጵያ ካላት ከተረፋት ሳይሆን ከጎደላት የሚራብ ኬንያዊ ሶማሊያዊ ካለ ለመርዳት እንድትነሳሳ የሚያስብ ሲሆን አርበኛ ይሆናል ከብሔርተኝነት ሰው እንሁንና ወደ ብሔራዊነት እንደግ ሳንክድ ሳንገፋ ሳንጠየፍ ራሳችን ወደን ወንድማችን አክብረን ወደ ብሔራዊነት እንደግ ከዛ ያለፈ ደግሞ ሲሆን ወደ አርበኝነት እንደግ ይሄ ውሃ እንደምታዩት ቅርጹ ይለያያል እዚህ ጋር ነውጥ ነው እዚህ ጋር ነውጥ ነው እዚህ ነውጥ ነው ይሄ ነውጥ ከላይ የሚታይ ብቻ አይደለም ውስጥም ነውጥ ነው ታች አሳዎች አሉ ህይወት ያላቸው ነገሮች አሉ በዚህ ወጀብ ውስጥ መኖር አይችሉም ይታወቃሉ ይረበሻሉ እናንተ መንገድ ላይ ድንጋይ ሲደረድሩ እናንተ ታጋዮች ድንጋይ ስደረድሩ አንድ ያረገዘች እናት ከመንግስት ጋር ምንም ኮሙኒኬሽን የሌላት ሆስፒታል መሄድ ያለባት እንዳለች አትዘንጉ እናንተ ለመታገል ስትሉ የምትወልድ እናት እንድትሞት አትፍቀዱ አዲስ አበባ እኔ ሰርግ ካለብኝ ሰርጉ የእኔ ከሆነ እዚህ ያለ ሰው ሁሉ ወደደም ጠላም የሰርጉ አካል መሆን አለበት ልጅ ቢያምብህ እናት ቢያምብህ ጉዳይ አይደለም መንገድ ዘጋለው መኪና በአንድ መንገድ ሳይሆን በሁሉም ዘግች እቆማለሁ ከኋላ መቆም አለብህ ፒፕ ማድረግ አለብህ ሰርጎ ነዋ የአንተ ሀዘን የአንተ ለቅሶ የአንተ በሽታ ጉዳይ አይደለም ይሄ አብሮ አያኖርም የአንተን ሰርግ አንተ ጨፍርበት እኔም ጉዳይ አለኝ አንተ ስታዝን አለም እንድታዝን አንተ ስታገባ አለም ሉጸጥ እንድትል የአርበኛ የብሔራዊ ስብእና መላበስ አለ የሚያውክ ነው እንደዚህ መሆን ያለበት ግን እንደዚህ ነው ይሁላችሁ እንቅስቃሴ አለ ላይ ዛትስ ፋይን ታች ግን ህይወት አለ ላይ ያለው ሁከት ታች ያለውን የሚረብሽ መሆን የለበት ላይ ያለው እንቅስቃሴ ታች ነፍስ ህይወት ያላቸው ነገሮች እንዲጠፉ የሚያደረግ መሆን የለበትም። አንተ ስታምፅ እርሻው ቆሞ ንግድ ቆሞ እንቅስቃሴ ቆሞ ከሆነ ብዙ ድሃ ይጎዳል ብዙ ይሞታል ሰው እየገደልክ ነጻነት እያወደምክ ነጻነት አብሮ አይሄድም አንተም ታገል ሰዎችም ህይወታቸውን ይኖሩ ፍቀደላቸው አንተ ስትታገል ሁሉም ሰው የዛ አካል ካልሆነ ስህተት አድርገ መገንዘብ ግን ጥፋት ነው ከዚህ አንጻር የእኛ ሚና ምን ይሁን ነው አሁን እዚህ ያላቸው የብልጽግና አመራሮች እድል አግኝታችኋል የተለያየ ስራ ወስዳችሁ አገር እንድትመሩ አንድ አርበኛ መሪ አንድ ወደ ብሔራዊነት ያደገ መሪ ቢያንስ መሰጠት አለበት ለመቀራረብ ለአብሮነት ለፍትህ አብሮ ለመቆም ለገዢ ትርክት የተሰጠ መሆን አለበት ሁለተኛ መታመን አለበት ለራስ ለሀገር ለእውነት እውነት የሚያዛባ መሆን የለበት ሶስት መጠበቅ አለበት ሀገርን ህዝብን ከሩቅ ከቅርብ ጠላት ከሩቅ ከቅርብ ዘራፊ ከሩቅ ከቅርብ አጥፊ መጠበቅ አለበት ብዙ ባንዳ ያለው ለማይረቡ ትናንሽ ገንዘቦች የሚገዛ ባንዳ ብዙ ነው ባንዳ ሲባል ለሌላ ሀገር ተቀጥሮ የሚሠራውን ብቻ አታስቡ አንድ የተመረተ ምርት ወደ ገበያ እንዳይወጣእና በከተማ ያሉ ድሃዎች እንዲሰቃዩ የሚያደርግ ባንዳ ነው በአንዳነት የግድ ክላሽ ማቀበል ብቻ አይደለም የሀገርን ጥቅም የሚጎዳ የሀገርን ኢንትረስት የሚጎዳ እዚህ ጠቀምኩ ብሎ እዚ የሚያስለቅስ ከሆነ ባንዳ ነው ቢኮስ ያ ናሽናል ኢንትረስትን ሰርቭ አያደረግም ሀገራዊ ቁመናችንን ሰርቭ አያረግም አብሮ መኖርን ሰርቭ አያደረግም ከዛ የጸዳ መሆን ያስፈልጋል ሁለተኛው ብርሃንና ጨለማ ጨዋ ናቸው ጠዋት ጨለማ ያ ይዘጋጃል ስፍራ ለቆ ይሄዳል አቴታይም ጨለማና ብርሃን አብረው በአንድ ስፍራ መገኘት አይችሉም አቴታይም ሸኔና ብልጽግና መሆን በጣም ከባድ ነው ጓዶች ይለያ ያያል አቴታይም እዚና እዛ አትሁኑ እዛ የሆናችሁ ሂዱ ጊዜ አተባክኑ ጊዜ ያልፍባችኋል እዚህ የሆናችሁ ግን ታምናችሁ ቁሙ ችግር ካለው አርሙት ቤታችሁ ስለሆነ አስተካክሉት እና እዛ ከሆነ ኤግዛክትሊ ነው የሚሆነው ከፍለፊት ብሔራዊነት በጋራ መኖር መከባበር ትላላችሁ ለእናንተ እምነት ለእናንተ ብሔር ለእናንተ ሰፈር ታዳላላችሁ በሁለት ልብስ የሚጓሰው እንዴት ብሎ ሀገር ትራንስፎርም ማድረግ ይችላል አብሮ መራመድ አስቸጋሪ ነው የራሳችሁን ጊዜ ትበላላችሁ በነገራችን ላይ በተደጋጋሚ እንዳልኩት ብዙ ሰው በአንዳነት እንደጸጋ ይቀበለዋል እንጂ ምንም በአንዳ ብትሆን እመነኝ ያ ሩፕ ካሸነፈ አይቀበልህም ለጊዜው ይጠቀምባሃል እንጂ አንተ ሰው ብሎ አያስብህም አንተን የሚያክል ሰው እንዴት ለሰው ይገዛል ሲሆን ሲሆን ይገዛል እንጂ ለምን ትላካለ ወረዳ ይዘ ዞን ይዘ ሚኒስተር ይዘ ለሰው ተላላኪ ከምትሆን ለምን ላኪ አትሆንም አውጣው የባርነት መንፈሱን ኢንፌሪቲውን አውጣው ከውስጥ ለመሰለ እኛ ኢህአደግ ውስጥ ገብተን አድገን ኢህአደግን ከውስጥ ስላፈረስን ማንም ኃይል ከውስጥ አያፈርሰንም የምናቀው ነገር እንዴት ከውስጥ እንደሚፈርስ ነው አይቻልም እሱ የትብብር አመራር ስሩ ኦሮሚያ የሚባል ብቻውን ሰርቶ መቀየር አይችልም አማራ ገበያው ነው አማራ ግባቱ ነው አማራ ጉልበቱ ነው መተጋገዝ አለበት ወላይታ የሚባል አይችልም ብቻውን ሲዳማ ገበያው ነው ጉልበቱ ነው ዳውሩ አይችልም ከከፋ ውጪ ስልጤ አይችልም ከጉላጌ ከሃዲያ ውጪ ተባብረን ነው ትብብርን መደጋገፍን ገንዘብህ ማድረግ አለብህ ለብልጽግና ለሀገር ለውጥ ስትል እግር እየጎተትክ ብትሄድ ግን ጥፋት ነው ቅድም አንስቻለሁ በውይይታችሁ እውነት ነው ሰላም ያስፈልገናል መግባባት አለብን የጋራ ችግሮቻችን ላይ እናተኩር ምናምን ብላችሁ ሊሆን ይችላል እውነተኛ መሪ መግባባትን ፈላጊ ሳይሆን የጋራ መግባባትን የሚፈጥር ነው ፍጠረው በወረዳ ውስጥ እስላምና ክርስቲያን በፍቅር በጋራ እንዲኖሩ አድርግ አማራ እና ኦሮሞ በጋራ ኑሩ አድርግ አድርገው እሱን በአንተ ከተማ በአንተ ወረዳ ባንተ ዞን አንዱ አንዱን እንዳይገፋ አድርግ ያን ካደረግ ኢትዮጵያ ሰላም ሆነች ማለት ነው ሀሳቡ ነው ግን ኑሮው ስራው ይሄ ሳውዝ አፍሪካ እቡንቱ ነው እኛነት ላይ ያተኮረ ነው ይሄ ህፃናት ናቸው ልብሳቸው ከለራቸው ምናቸው ምናቸውም አይስብም ግን ተመልከቱ በጋራ ሲኮን እንዴት አይነት ነገር ነው ይፈጥር ለመወያየት ለመነጋገር ለመደማመጥ ሁሉም ሁሉን ያየዋል የማይተያይ የሁሉም እግር የሰራው ነገር ተመልከቱ አብሮነት መደመር በጋራ መሆን የሚያልቅ የሚያሳምር የሚያሻግር እንጂ የሚጎዳ አይደለም ያ እንዳይሆን ካሉ ግርግሮች መጠበቅ ጥሩ ይሆናል ዋጋ ያለው አመራር ፍሬያማ አመራር ውጤታማ አመራር የምታይ የለየሁን ለይተ የምታወጣ ያወጣሁም ለደሃት ሩፋት ሲሆን ምግብ ሲሆን ልብስ ሲሆን ለማየት የምትችል መሆን አለብህ ዝም ብሎ መጣ ተቀመጠ ሄደ መሆን የለብህም ዝም ብሎ መጥቶ ተቀምጦ መሄድ ሲዝንን ጊዜን ማባከን ነው ዌልዝ ማባከን ነው ስራበት ባለህበት ቦታ ስራ ስትሄድ ታሪክ ማለት ቀሪ ስም ነው አቶ በነበሩ ጊዜ የሚባል ነው ወረዳ የሚሆን ዞን የሚሆን ሚኒስትር የሚሁን ሀገር የሚሆን ባለበት ጊዜ ቁም ነገር የምትሰራ ሁን ያንን ካደረግ ማንም ቢያሽካካ በታሪክ መነፅር ቦታን አታጣው አታጣው ካልሰራስ ማን ይናገርልሃል ስትሄድ እኮ የሚናገር ፒያር የለም ፒያሩ የአዲሱ አለቃ ፒያር ነው የሚሆነው ሚናገርልህ ትትሄድከው ስራ ብቻ ነው በሱ ጊዜ የሚያስብለው ስራ ብቻ ነው አንዳንዶች አሁን ስማቸውን መጥራት ማስታወስ የምንቸገረው በምናስታወሳቸው መጡ ሄዱ ነው መጡ ሄዱ ማስታወስ አይቻልም መጣ ሰርተ የሚጨበጥ የሚታይ ነገር አርገ ማለፍ አለብህ አመራር አቅጣጫና መዳረሻ አመላካች ነው ራኢ የሚያጋባ የሚያጋራ የሚያሰርጽ ለዛ ራኢ ስኬት ኢነርጂ መስጠት የሚችል ነው አመራር ማለት መሪ ስትሆን ችግር ተናጋሪ ሳይሆን መፍትሄ አምጪ መንገድ አመላካች ችግር ሲኖር ግንባርን ሰጥተ ሰላም እንደ ጋሞ የሰላም አርበኞች ይብቃ ጭቅጭቅ የምትል መሆን ይኖርብሃል በራስ የሚተማመን ወደ ውስጥ የሚያይ ኃላፊነት የሚወስድ ሌላ ይፈልግ አለም ኃላፊነት የሚወስድ እኔ ጋነው ችግሩ የሚል እፈታዋለሁ የሚል አሉ አንዳንድ አመራሮች ብቅ ብቅ ያሉ ብልጽግና ውስጥ ልባቸው የሞላ እጋፈጠዋሉ የሚሉ እነዚህ አይቆሙም በርግደው ይሄዳሉ መንታ ልብ ሲኖር አትራመድም ቀኙ ይሄዳል ግራው ያስራሃል በልበ ሙሉነት መራመድ የምትችል የምትጋፈጥ ከወንክ ቢያንስ ቢያንስ ታሪክ አይረሳ ትህትና ሚዛናዊነት ሚዛናዊነት ለዳሃ የሚራራ ለደሃ የሚያዝን ዳሃን የሚያበላ ብሔር ቀድሞ የማይታየው ዳሃን ናት ሲያይ ዘሬ ቋንቋ የማይል ብትሆን በምድር ብቻ ሳይሆን በሰማይም ታተርፋለህ ከደሃም እንኳን ከለር የምትመርጥ ከዳሃም እንኳን ቋንቋ የምትመርጥ ከዳሃም እንኳን አይሳካልህም መውጣት ያስፈልጋል ለሰው የምናዝን የምንራራ የምንሰጥ የምናዘን ከሆን በብዙ መንገድ ይሳካልናል ዝም ብሎ አሞርፎስ ዝም ብሎ ባለስልጣን ሱፍ ለባሽ የተቸገረ እንደ ልብ የማይናገር ከእናንተው ስንት ሰው ነው የኋላ በር እያስከፈተ መኪና ውስጥ የሚቀመጥ መጥፎ ካልቸር ነው ብዙ የኢህአደግ ወንድሞቻችን የበላው ይሄ ነው ውስጣቸው ቀፎ ነው በአዶሱ በሱፍ ምክንያት ካልተከፈተ የማይወርዱ የማይወጡ በቃ እየተከበሩ ያስከበሩ ፎርጌቲት ሰው ሰውንና ስራ ምኑ ጭንቀቱ ልትሞት እኮ ነው ምን ያሰቃይህል በሱፍ ውስጥ ሰውን እንደ ሰው ተራመድ ሰው ውደድ አልቅስ ሳቅ እርዳ ስራ ስም ብሎ ከኋላ ወንበር እንደዚህ እንደዚህ ጥሩ አይደለም የኋላ ወንበር በሽታ ከእናንተ ውስጥ ተነቅሎ ሲወጣ ሰው መሆናችሁን ስታቁ ያ ሾፌር ያ አጃቢ አጃቢ አንድ ቀን ከሞት ሲያድን ሰው እንደሆነ ይገባል ሰውሁን በጣም የምትወጠሩ ሰዎች ሰውኑ ደግሞ የሚያስወጥር ስራ ሰርታችሁ ቢሆን ባልከፋኮ ሰው ሁኑ ነው በጣም ከሚያሳዝኑ ሰዎች በኋላውን በር የሚመጡ ሰዎች ናቸው አትሰቃይ ሰው አንተ ተሰቃይተ ቤተሰብን አሰቃይተ በኋላ ኮ ችግር ነው ስታስከፍት ያየ ልጅ ምን እንደሚያምረው አስብ አዳዲሶች መከራ እንዳትበሉ ባካችን በራ ታስከፍቱ ከፍታችሁ ግቡ የመጨረሻው ሐሳብ መቀበልና መቆም ነው እያንዳንዱ የብልጽግና አመራር እያንዳንዱ የኢትዮጵያን ብልጽግና የኢትዮጵያን ለውጥ የሚፈልግ መሪ ብዝሃነትን ይቀበል የሃይማኖት የጾታ የብሔር የባህል ልዩ ልዩ መልክና ቅርጽ እንዳለን የሚቀበል መሆን የግድ ነው አብረን በሰላም መኖር የምንችለው ብዝሃነትን ስንቀበል ሁለተኛ አብሮነትን የሚቀበል አብሮ መኖር ትርፍ አብሮ መኖር ጸጋ አብሮ መኖር መሻገር አብሮ መኖር ማለፍ ጉዳት አልቦ ነው ብሎ የሚያምን ሶስተኛ በኩልነት የሚያምን እኔ እኮ መልኬ እኔ እኮ ቁጥሬ እኔ እኮ ሳይዝ እኔ እኮ ሰውነ ከሌላው ሰው ጋር እኩልነ ኢኳል ኦፖርቹኒቲ ካገኘ ከተከበርክ ባህል ካልተነካ ቋንቋ ካልተነካ በልጠ ለመታየት ሳይሆን እኩል ሆነ ለመኖር መቀበል አለብ ማንነቶችን በፖለቲካም በሃይማኖትም በብሄርም ያሉ ማንነቶችን ሪኮግናይዝ አፕሪት የሚያደርግ ስብና ያስፈልጋል መቆም ያለብን ለብሔራዊነት ነው መቆም ያለብን ለእኩልነት ነው መቆም ያለብን በጋራ በሰላም በፍቅር አብሮ ለመኖር ነው መቆም ያለብን በምናቀው ሳይሆን የማናቀው እንደሚበዛ ገብቶን ነው እስላሞች ብዙ ከኦርቶዶክሶች ተምረን ኦርቶዶክሶች ብዙ ከእስላሞች ተምረን ኦሮሞዎች ከአማራ ተምረን ሶማሌው ከአፋር ተምሮ በዚያ ስፕሪት ውስጥ የምንሰራ ከሆነ እመኑኝ የዛሬ 10 15 20 ዓመት የእኛ ልጆች የበለጸገች ለብዙዎች ምሳሌ የምትሆን ኢትዮጵያ እንዲትሁን ኢትዮጵያ እንዲትቀየር ይሄ ትውልድ እንዲቀይራት የሚባል ሀገር እንሰራለን የተኛንበት ዘመን ይበቃናል የተባላንበት ዘመን ይበቃናል አቅጣጫ የጠበቅንበት ዘመን ይበቃናል በእያንዳንዱ ወረዳ አስደማሚ የሆኑ ሀብቶች አሉ ትሩፋቶች አሉ ሰዎች አሉ አውጡት አውጡት ተጠቀሙበት የበለጸገች ሀገር ፍጠሩ ልክ አባቶቻችን በጸረ ኮሎኒ ትግል ደማቸውን አፍስሰው በጋራ በአንድነት ተጋድለው ለአፍሪካ የነፃነት ምሳሌ እንደሆኑት ሁሉ ዛሬ ያለው ትውልድ በህብረት በአንድነት በቀና አእምሮ ቢሰራ አፍሪካ ውስጥ ደህነትና ልመና ታሪክ የሆነባት አዲስ ታሪክ የደገመች ከመቶ ዓመት በኋላ አዲስ ምሳሌ የሆነች ኢትዮጵያን መፍጠር ትችላለህ እንችላለን አመሰግናለሁ